ይህ የኢትዮጵያ ቴሌቪዥን ነው። ተራስተብን በድጋሚ እንደምናምሽታችኋል ተመልካቾቻችን። ከምሽቱ 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ ተላልፈላችሁ ኢቲቪ 57 ጀመረ። በቅድሚያ ማባይ ዜናዎች። የታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድልድል ሂደት በቀጣይ ለሚታሰቡ መሰል ፕሮጀክቶች ሰፊ ልምድ የተገኘበት መሆኑን የተደራዳሪ ቡድኑ ገለጸ። ባለፉት 5 አመታት በኢትዮጵያ የተሰሩ ግዙፍ ፕሮጀክቶች የሀገሪቱን ገጽታ የቀየሩና የቱሪስት መዳረሻዎችንም ያሰፉ መሆናቸው ተጠቆመ። እስራኤል በጋዛ ከሚገኘው ያልሽፋ ሆስፒታል ወታደሮቿን አስወጣች። የሚሉት ከሰዓቱ ዜናዎቻችን መካከል ግንባር ቀደም ነው። አብራችሁን ቆዩ። መሰለ ገብሩ ፕሬዝዳንት ሳልወርቅ ዘውዴ ሴት አመራሮች ወደፊት እንዲመጡ ማበረታታትና ማገዝ እንደሚያስፈልግ ተናገሩ። ፕሬዝዳንቷ ከተለያዩ የሀገሪቱ ክልሎች ከተውጣጡ 180 ሴት አመራሮችና 130 ሴት የፓርላማ አባላት ጋር ተወያይተዋል። በሴት አመራሮች ዘንድ የታየው በራስ መተማመን ውጤት ደስ የሚያሰኝ ነው ያሉት ፕሬዝዳንቷ በቀጣይ ህጋዊ የሴት አመራሮች ማህበር ማቋቋም በትኩረት ሊሰራበት እንደሚገባ ማስገንዘባቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። ጠቅላይ ሚኒስትር አብይ አህመድ ዛሬ ከተለያዩ የፖለቲካ ፓርቲዎች ጋር ተወያዩ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት የመጀመሪያ ዓላማችን ባለፉት ዓመታት ተከናወኑ ተግባራት ላይ አስተያየቶችና ትችቶችን ማሰባሰብ ነው ብለዋል። ሌላው ደግሞ ለፖሊሲ ግብዓት አስፈላጊ የሆኑ ርማቶችንና ማስተካከያዎችን በመለየት ወደፊት ለመቀጠል በሚያስፈልገው የትብብር አይነት ላይ ለመመካከር ነው ሲሉም ገልጸዋል። ይበንዲ እንዳለ ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት አቶ አደም ፋራህን በመክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ማስተባበሪያ ኃላፊ አድርገው ሾመዋል። ብልጽግና ፓርቲ ባለፉት ዓመታት ፈተናዎችን በመሻገር ዘርፈ ብዙ ስኬቶች ማስመዝገቡ ተገለጸ። በባህር ዳር ሲካሄድ የቆየው የብልጽግና ፓርቲ አባላት ኮንፈረንስ ባለሰባት ነጥብ የአቋም መግለጫ በማውጣት ተጠናቋል። የአቋም መግለጫውን ያሰሙት የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ዶክተር መንገሻ ፈንታው በተለይም ባለፉት 2 ዓመታት አካታች የፖለቲካ ስርዓት ለመገንባትና የኢኮኖሚ ማሻሻያ ለማድረግ የተከናወኑ ተግባራት ተስፋ ሰጪ ውጤት ማምጣታቸውን ገልጸዋል። በቀጣይም ከስራ ዕድል ፈጠራ፣ ከኑሮ ውድነት ቅነሳና ከመሳሰሉ ጉዳዮች ጋር በተለያያዘ በትጋት መስራት እንደሚጠበቅ ስምምነት ላይ ስለመደረሱም ተጠቅሷል። በሁሉም የክልሉ አካባቢዎች ዘላቂ ሰላም እንዲሰፍን የበኩላቸውን እንደሚወጡም በአቋም መግለጫቸው አንጸባርቀዋል። ዘገባው የሪፖርተራችን ይሄነ ዋጋቸው ነው። የህብረት ስራ ማህበራት አርሶ አደሩ ከምርቱ ተመጣጣኝ ጥቅም እንዲያገኝ በማድረግና የግብይት ሰንሰለትን በማሳጠር የማይተካ ሚና እየተጫወቱ መሆኑን የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ ገለጹ። የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ የህብረት ስራ ማህበራት አምራችና ሸማችን በማገናኘት ግብይትን የሚያቀላጥፉ፣ ቁጠባን የሚያበረታቱና የብድር አገልግሎት የሚሰጡ የገበያ ሚዛን ጠባቂዎች ናቸው ብለዋል። በአማራ ክልል ከ6.3 ሚሊዮን በላይ ዜጎች የህብረት ስራ ማህበራት አባላት ናቸው ያሉት ርዕሰ መስተዳድሩ ያሉባቸውን የአደረጃጀት የአሰራርና የአመራር ክፍተቶች ለመቅረፍ ማሻሻያውን በአግባቡ መተግበር እንደሚያስፈልግም ጠቁመዋል። ሪፖርተራችን ነው ዋጋቸው እንደዘገበው የአርሶ አደሩን ሚና በላቀ ደረጃ እንዲወጡም በአማራ ክልል የማሻሻያ ስራዎች መጀመራቸውም ተገልጸዋል። የአዲስ አበባ የመሬት ልማትና አስተዳደር ቢሮ አሰራሩን ለማዘመን 700 ሺህ ፋይሎችን ዲጂታል አደረገ። የተለያዩ አገልግሎቶችን ዲጂታላይዝ ማድረግ ችሏል። ከ16 በላይ የሆኑ መመሪያዎች መቀየራቸውን የገለጹት የአዲስ አበባ የመሬት ልማትና አስተዳደር ቢሮ ኃላፊ ሲሳይ ጌታቸው 700 ሺህ ፋይሎች ዲጂታል ተደርገዋል ብለዋል።
ሪፖርተራችን አባዲ ወይና እንደዘገበው ይህ ዘመናዊ አሰራር ተገልጋዮች ቀላልና ቀልጣፋ አገልግሎት እንዲያገኙ የሚያግዝ መሆኑን አቶ ሲሳይ ተክሰዋል። በሲዳማ ክልል የመጀመሪያው የአርሶ አደሮች ፌስቲቫል በአዋሳ ከተማ ተካሄደ። በፌስቲቫሉ በክልሉ በግብርናው ዘርፍ ግንባር ቀደም ሚና እየተጫወቱ ላሉ 225 ሞዴል አርሶ አደሮችና ምስጉን የግብርና ልማት ባለሙያዎች እውቅናና ሽልማት ሰጥተዋል። በፌስቲቫሉ 131 የሞዴል አርሶ አደሮች፣ 77 የግብርና ልማት ባለሙያዎችና 17 የልማት አጋሮች እውቅናና ሽልማት ሰጥቷቸዋል። እውቅና ካገኙት ሞዴል አርሶ አደሮች መካከል 26ቱ ሴቶች ናቸው። ዘገባው የሚካኤል ገዙ ነው። አብራችሁን ቆዩ ተመካሪዎች። ኢትዮጵያዊ ዲሞክራሲ ያስፈልገናል። ኢትዮጵያዊ ፍልስፍና ያስፈልገናል። ኢትዮጵያዊ ማንነት ላይ ቤዝ ያደረገ ነገር ያስፈልገናል። ምን ማለት ነው? የሚያምን ይሉንታን የሚያቅ ጎረቤት የሚያከብር ታላቅ የሚያከብር ከሁሉ በላይ ልዩነቶች ከሰው በታች መሆናቸውን ማሰብ ያስፈልጋል። ከኔ የተለየ ሐሳብ ስላለ እገልሃለሁ የሚል ሰው የሐሳብ ልዕልና አልገባውም። ሰው ከዚያ ስለሚበልጥ ሰውየውን ሳይገድል ሐሳቡን ማስረጽ የማይችል ከሆነ በክላሽ ብቻ አይደለም በቦክስም ቢሆን የኔን ካልተቀበልክ የሚል ሰው የሰው ክብር አልገባውም። ለሰው ይታገል አይችልም። ሰው ከሐሳብ በላይ መሆኑን ማመን ያስፈልጋል። ሁሉም ሰው የሚጨምረው ቫልዩ እንዳለ ማሰብ ያስፈልጋል። ሁሉም ሰው ኢንፋይናይት ፖቴንሻል አለው፣ የሚያይበት መነጽር አለው። ያን ሰብሰብ አድርጎ መካከለኛው መውሰድ ያስፈልጋል። ዲሞክራሲ ለሁሉም በሁሉም ስፍራ ነው። በቤታችንም ውስጥ ዲሞክራሲ ያስፈልጋል፣ በሰፈርም ያስፈልጋል፣ በቸርችም ያስፈልጋል፣ በመስጊድም ያስፈልጋል። ኢትዮጵያ ውስጥ አሁን ያለው ሁኔታ ለአንዳንዶች ተስፋ፣ ለአንዳንዶች ስጋት፣ ለአንዳንዶች ደግሞ ግራ የሚያጋባ ምልከታዎች ይይዛል። ኢትዮጵያውያን በተባበረ ክንድ በተደመረ ሐሳብ ኢትዮጵያን ለመገንባት ሁላችንም የምንሮጥ ከሆነ ደከመኝ ሰለቸኝ ሳንል ያለንን በመስጠት ለዚች ሀገር መስራት የምንችል ከሆነ በጣም በአጭር ጊዜ ውስጥ ኢትዮጵያ መለወጥ ይቻላል። አክራሪነት፣ የራስን መውደድ፣ የሌላውን መጥላት፣ የኔ ብቻ ስንል ያንተ አይደለም ማለት፣ እንደዚህ አይነት ስሜቶች ለኢትዮጵያውያን አይበጁ። አሁንም በተባበረ መንፈስ ተጋግዘን የዚችን አገር ህልውና ማስቀጠል ከሁላችን ይጠበቃል። ቅዱስ ቁርአን የወረደበት የጀነት በሮች የሚከፈቱበት ወር፣ በጾም በጸሎት ፈጣሪን የሚያስቡበት ረመዳን ነዳ ረህማ ምን ረቢ ለናማ በመተሳሰብ ወንድማማችነት ብርሃን የሚሞላበት ረመዳን ነዳ ረህማ ምን ረቢ ለናማ መተዛዘን ደግነት በሚነክስበት በዚህ የረሃመት ወር ረመዳን ሙባረክ ወንድሜ። ውጭ ሀገር የሚገኝ ወዳጅ ዘመዶ በኢትዮ ዳይሬክት የሞባይል መተግበሪያ አማካኝነት ያለምንም የመላኪያ ክፍያ ገንዘብ በቀጥታ ወደ ባንክ ሂሳቦ ወይም ወደ ሲቢ ብር ሂሳብ ገቢ ማድረግ ይችላሉ። እንዲሁም ባንካችን ያቀረበው የውጭ ሐዋላ የቁጠባ ሂሳብ በመክፈት ከውጭ ሀገር የሚላክሉትን አሊያም በእጁ ያሉትን የውጭ ሀገር ገንዘብ መንዝሮ ያስቀምጡ። የአየር ሰዓት ስጦታ፣ ለውጭ ሀገር ጉዞ የውጭ ምንዛሬ ቅድሚያን ጨምሮ ልዩ ልዩ ጥቅሞችን ያገኛሉ። ረመዳን ሙባረክ። ሲቢኢ ኑር፣ የተሟላ ከወለድ ነፃ የባንክ አገልግሎት። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ። የልማት ሐሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበር። የጥበበኞች ብዕር ከወረቀቱ ሲያርፍ እጃውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቾች።
علم الدبابة هجرتشنا نيوكلا بونداتمن براس عقم بتباب بركولبت وهانو دم براتيا الشجرن يزمن تشجرفتش دلديوش يالتايو قصوتشن قلتن ليو تسات اون افكتن على الديسة السوا دابرن عبر اللمادك بقارام منسرا كيندوسري كمباتا اسكامر تاقبوت هجرين ميغن ببالا رأيوش دجان سيشو عبنتوش كغزوف إيكونومي بس تجربة سماعتشنن بدمك ألماتمن يبزوتشن هيوث لزمناتيك أنا بالبرت وجوتش كأندك في لزمن بلاي يلمات عقلقاي يأتيوب ألمات باك يلمات عقارو ودا زرزر زيناوش نالفالم تلاقو يداسي قدب يأتيوب يان هلو كورات يأتيال تمساليت نوسيل يمنغست كومنكيشن عقلقلوت قلزا ሙሉ መግለጫውን ጌታቸው ግዛው እንደሚከተል አቀርበዋል መጋቢት 24 ቀን በ2003 ዓ.ም ምረት የተጀመረው የታላቁ ህዳሴ ግድብ ግንባታ ተሳክቶ ከመገባደጃው ጫፍ ደርሷል ግድቡ ከዚህ ስኬት ሲደርስ አልፍ አላፍ ችግሮችንና የሴራውት መዶችን አልፎ ነው የግድቡ መሰረት የተጀመረበት 13ኛ ዓመቱ በህብረት ችለናል በሚል መሪ መልእክት የሚከበረው ከጅምሩ እስከዛሬ ህዝባችን ላደረገው ያልተቋረጠ ሁለንተናዊ ድጋፍ ምስጋና ለማቅረብ ነው ይላል የመንግስት ኮሙኒኬሽን አገልግሎት የላከው መግለጫ ግድቡን ለመገንባት ስናቀድና ስንጀምር ጫጫታና ጫናው ቀላል አልነበረም የኢትዮጵያውያን ህልምና ተስፋ ከጅምሩ እንዲጨናገፍ አንዳንድ ሀገራት በጋራ አደመው አሲረውብናል ባለም አቀፍ ደረጃ እንድንገለልና እንድንነጠል ከፍተኛ ዘመቻ ተከፍቶብናል ባልፈረምነው የቅኝ ገዢዎችን ሊያስገድዱንና ውጥኑ ከመነሻው እንዲጨናገፍ ሞክረዋል አንዳንዶቹም ይጀምሩታል እንጂ አይጨርሱትም ይላሉ የብድር አማራጮችን ሁሉ ሲያመክኑብን ቆይተዋል ሁሉን አቀፍ ጫናዎችን ተቋቁመን ግድቡን ወደ ማገባደጃ ምዕራፍ ስናሸጋግርም ዘመቻውን ዳግም በመክፈትና ኃይል በማስተባበር የጸጥታው ምክር ቤት ለማትን እንደ ጦርነት እንዲመክርበት ተደርጓል ይሁን እንጂ ኢትዮጵያውያን በጋራ ጀመርነውና አስፈላጊውን መስዋዕትነት ሁሉ የምንከፍልበት የኩራታችንና አንድነታችን መገለጫ ፕሮጀክት ነበርና ከዚህ አድርሰናል ይላል የመንግስት ኮሙኒኬሽን በመግለጫው ግድቡን የምንገድበው ማንንም ለመጉዳት አይደለም መነሻችን ህዝባችንን ከጨለማ ኑሮ ለማላቀቅ ብቻ ነው በዚህ መሻታችን ደግሞ የሚጎዳም የተጎዳም አካል የለም አይኖርም በራሳችን ወንዝና በራሳችን ሀገር በራሳችን አቅም እንዳንለማ ሲፍጨረጨሩ የነበሩ ሁሉ ብድር ለማስከልከል ኢትዮጵያውያን ድጋፍ እንዳያደርጉ ለመውትወትና ልዩ ልዩ ማሰናከያዎችን ለመደርደር በጅጉ ደክመዋል ኢትዮጵያውያን ግን የተንኮል መረቦችን በጋራ እየበጣጠሱ ተማሪዎች ከለት ጉርሳቸው የመንግስት ሰራተኞች ከደሞዛቸው ነጋዴዎች ከወረታቸው ጡረተኞች ካነስተኛ በላቸው የጉልበት ሰራተኞች ከለት ምንዳቸው የጸጥታ ኃይሎችና የመከላከያ ሰራዊት አባላት ክሬሽናቸው በስደት ያሉ ኢትዮጵያውያን ካነስተኛ ገቢያቸው አርሶ አደሮችና አርብቶ አደሮች በላባቸው ካፈሩት ፍሬ እየቀነሱ ግድቡን ከማጠናቀቂያ ምዕራፉ አድርሰውታል ኢትዮጵያውያን ለታላቁ የህዳሴ ግድብ አስተዋጽኦ ያደረጉት ገንዘባቸውን ብቻ አልነበረም ደስታቸውን ሀዘናቸውን ሁሉ ጭምር እንጂ የሰርጋቸውን ወጪ ቀነሰው ሙሽሮች ለግድቡ ሰጥተዋል የሟች ቤተሰቦቻቸውን የሞት አመት መታሰቢያ ለህዳሴ ግድብ አበርክተዋል በአጠቃላይ ታላቁ የህዳሴ ግድባችን ልክ እንዳድዋ ድል መላው ኢትዮጵያውያን የተረባረቡበት የወል ድል ነው በጋራ ጀምረን የማንጨርሰው ጉዳይ እንደሌለ ማሳያም ነው የኃይል አቅርቦት ዓለም አቀፍ ችግር ነው በተለይ ደግሞ ታዳሽ ኃይል ማመንጨት ዓለም አቀፍ ድጋፍ የሚያስገኝ ተግባር ነበር ኢትዮጵያና ኢትዮጵያውያን ግን በራሳችን ወንዝ በራሳችን አቅም በራሳችን ሀገር ታዳሽ ኃይል እንዳናመነጭ በርካቶች ተረባረቡብን ነገር ግን ሊያዘገዩን እንጂ ከህልማችን መዳረሻ ሊያቆሙን አልቻሉም ምክንያቱም በጋራ ቆመናልና አሁን ላይ በታላቁ ህዳሴ ግድብ ስኬት ፕሮጀክቶችን በራስ አቅም ጀምሮ የመጨረሻ አቅም እንዳለን አሳይተናል አጠቃላይ ስራው በመጠናቀቅ ላይ የደረሰው ግድባችን ባጭር ጊዜ ውስጥ ይጠናቀቃል ለቀሪ ስራዎቹም ኢትዮጵያውያን የመጨረሻዎቹን ሴኮንዶች ማርሽ ቀይረው ጭምር ማስደመም ይችላሉና
ከ18.5 ቢሊዮን ብር በላይ ገንዘብ አዋጥተው ግድቡን በማገባደጃ ምዕራፍ ላይ ያደረሱ ኢትዮጵያውያን ለቀሪው የማንንም ድጋፍ አይጠብቁምና መንግስት ዘንድሮም የግድቡን ግንባታ የጅማሮ 13ኛ ዓመት ሲያከብር እንደ ከዚህ ቀደሙ የዜጎችን ሁለንተናዊ ተሳትፎ እየጠየቀ ብቻ አይደለም በጋራ ተሳትፎ ከዚህ ስላደረሱት እያመሰገነም እንጂ እንደ ህዳሴ ግድብ ህዝብ በነቂስ የተሳተፈበት ፕሮጀክት በአለም ስለመኖሩ እንጠራጠራለን እንደ ህዳሴ ግድብ ባለም አቀፍ መድረክ እየተፈተነ ከዚህ ደረጃ የደረሰ የታዳሽ ኃይል ማመንጫ ግድብም እንብዛም አይታወቅም ይላል የመንግስት ኮሙኒኬሽን አገልግሎት መግለጫ። ሆኖም ግን ታላቁ የህዳሴ ግድብ ፕሮጀክት የተሳካው በመላው ኢትዮጵያውያን የንችላለን መንፈስና የጋራ ጥረት ነው። ታላቁ የህዳሴ ግድባችንም የኢትዮጵያውያን ሁሉ የጋራ ድልና የቻላን መንፈስ ተምሳሌት ሆኖ ይቀጥላል። በኢትዮጵያውያን ህብረት ግድቡ ይጠናቀቃል ሁለንተናዊ ብልጽግናችን ይረጋገጣል የመንግስት ኮሙኒኬሽን አገልግሎት ባለፉት 5 አመታት በኢትዮጵያ የተሰሩ ግዙፍ ፕሮጀክቶች የሀገሪቱን ገጽታ የቀየሩና የቱሪስት መዳረሻዎችን የሚያሰፉ ናቸው ፕሮጀክቶቹ የተሰሩበት ፍጥነትና የተሰጣቸው ትኩረት ለትውልድ ተሻጋሪ ሀብቶችን ለመፍጠር ያስቻለ እንደሆነ ይገለጻል ባልደረባችን መሐመድ አልቃድር በዚህ ጉዳይ ተናገረው ዘገባ አለ ፕሮጀክቱ የተጀመረው ገበታ ለሸገረን መነሻ አድርጎ በገበታ ለሀገር ቀጥሎ ገበታ ለትውልድ ፕሮጀክት ላይ ለመድረስ ነው። በኢትዮጵያ አዲስ የለውጥ አየር መንፈስ ከጀመረ 1 አመት ሆኖታል 2011 ጠቅላይ ሚኒስትር አብይ አህመድ አዲስ አበባን ለዘመናት ስሟን ያልመጠነውን ገጽታዋን ለማደስ ገበታ ለሸገር የሚል ፕሮጀክትን ይዘው ተነሱ። ገበታ ለሸገር ከተማዋን ለቱሪስት ሳቢ ማራኪና አመቺ ለማድረግ የሚያስችሉ ፕሮጀክቶችን የሚደግፍ ገቢ ለማስገኘት የሚያስችል የገበታ ለሸገር መርሃ ግብር ተካሂዶም የሸገርና የእንጦጦ ፓርኮችም ተገነቡ። ይህም የመዲናዋን ገጽታ የቀየረ ብዙዎችንም ያስደመመ ሆነ። ፕሮጀክቶቹ የተሰሩበት ፍጥነትና የተሰጣቸው ትኩረት አድናቆት ቆጥነ የተቸረው በርካቶችንም ያነጋገረ ነበር። የከተማዋን ውበት የመለሰው ገበታ ለሸገር ሌሎች ግዙፍ ፕሮጀክቶች እንዲከናወኑ መንገድ ጠርጎ ገበታ ለሀገርን ወለደ። የገበታ ለሀገር ፕሮጀክትም 3 ቦታዎችን ከአማራ ክልል ጎርጎራ፣ ከኦሮሚያ ክልል ወንጪ፣ ከደቡብ ምዕራብ ኢትዮጵያ ህዝቦች ክልል ኮይሻን ለማልማት ፕሮጀክት ተቀርጾ ወደ ስራ በመግባት ውጤታማ ለመሆን ቻለ። ምስክር የማያሻቸው ስራዎችም እንዲህ ተነገረላቸው። ከዚህ በፊት ጫካ ነበር ውስጡ ዝሆኖች አሉ የተለያየ አውሮች አሉ ግን አሁን ይሄንን በግልጽ አይተን እኛም ደስ ብለናል። ለሚወለድ ልጅ ራሱ አይቶ እንደሚያመሰግን ተስፋ አደርጋለሁ። እንግዲህ በእድሜ ዘመድ አያለም ብዬም ያላሰብኩት ነገር ነው። እነዚህ ፕሮጀክቶች በተቀመጠላቸው ጊዜ ጥራትና ደረጃቸውን ጠብቀው የተጠናቀቁት የመሰረተ ልማት ስራዎች ከሀገሪቱ ህዝብ አልፈው የአህጉር አቀፍና ዓለም አቀፍ ተቋማት ኃላፊዎችም ጭምር አድናቆትን ሰጧቸው። በዚህ ስፍራ ላይ በመገኘቴ በጣም ደስተኛ ነኝ። ይህ ለቱሪዝም ስራ እጅግ የተመቸ አስደናቂ ስፍራ ነው። የሀገሪቱን አቅም የሚያሳይ ነው። እጅግ በጣም አስደናቂ ነገር ነው የተመለከትኩት። This wonderful place. ይህንን አስደማሚ ስፍራ ለመጎብኘት በመቻሌ የተለየ ስሜት ፈጥሮብኛል። ይህንን ተፈጥሮ ጠብቆ ማቆየት ያስፈልጋል። ሀብቱን መጠበቅም ለማደግ ከማስቻሉ በላይ የአየር ንብረትንም ለመጠበቅ ያግዛል። የገበታ ለሀገር ፕሮጀክቶች መገባደድን ተከትሎ የመጣው ገበታ ለትውልድም በትግራይ፣ በኦሮሚያ፣ በአማራ፣ በደቡብና በአፋር፣ በሶማሌ ክልሎች የሚገኙ 8 ቦታዎችን ለማልማት የተግባር እንቅስቃሴ ላይ ይገኛል። ደህንነት መካፈል የለብንም። ውብ ነገር ሰርተን ብዙዎች ያን ውብ ነገር ተከትለው እንዲያምሩ ማድረግ አለብን እንጂ ሁላችንም በላስቲክ ደህነት ለመከፋፈል አካባቢን በሙሉ ማበላሸት ተገቢ አይደለም። ውሃ ቀብረን ጫካ ምንጥረን በላስቲክ ኖረን አካባቢውን ገለን አፈሩ እንደፈለገ ይሄደ ትውልድ ምን ይረከባል? ነገ ምን አይነት ሀገር ነው ለልጆቻችን የምንተው የሚለውን ነገር ማሰብ ይጠይቃል። እኛ የምንፈልገው የአማራ ከተማዎች ኢትዮጵያ ማሸጋገር ነው። ለዚያ ጅማሮቻችን ፍሬ እንደሚያፈሩ በብዙ ስራዎች አይተናል። ባለፉት 6 አመታት መንግስት ሀገሪቱ በተለያዩ ዘርፎች እድገት እንድታስመዘግብ ያደረገው ጥረት የሚበረታታ መሆኑን የሸገር ከተማ ነዋሪዎችና አመራሮች ተናገሩ። በሀገሪቱ የተፈጠሩ ለውጦች ጠናክረው እንዳይቀጥሉ እንቅፋት የሆነውን የሰላም መደፍረስ ለማስተካከል በትኩረት መስራት እንደሚጠይቅም ተገልጿል። ሰለሞን ከበደ። ጠቅላይ ሚኒስትር አብይ አህመድ መጋቢት 24 2010 ዓ.ም ወደ ስልጣን ከመጡ በኋላ
بإثيوبيا تلك يبوليتيكا مهابراوينا إيكونومياوي لوت اندتا مزقبي جلسال. بنزي يالفوت سدست عمتات تنكار راس روج مكناونات شون يشجر كتما نوارينا مراروج جلسوال. عبروت يه لايبراري تكفتوال بتا لي دمو وانجي وانجي هون تلك تاريخي بوتانو تلانتنا يال نبرة يال هون من نجر يال تايبت بقون بتكبار ياسايا قالون بتكبار ياسايا بتنو يبقاسين ديبن نوست ميلين مريتوش تارسو ميلين يسين دي كنتال ماجين تاجين يتاوك عالنا نا بتلاقي تلاقيو ي لمات روفاتو تشمي بالو تسين ديم بكلاستر بمدرك ي وتر تلامو تشمي بكلاستر بمدرك يتلاقيو ي مارنا ي آسا مرتوشين تلاقيو سراوش أمريكي هونونا لو ده في تصفى مسات سراوش تسرتوال مالنا بتلاقي بتمرت تدرشنت بزوت الليك بروجكت سرتوال ለምሳሌ ጻናት ሞያሌ ብዙ የትምርት ስብራት ነበር ያንን ለማስተካከል ትልልቅ ስራ በዛ ተሰርቷል ትምርት ቤቶች ዩኒቨርሲቲዎች ለማስተካከል ትልልቅ ስራ ሰርቷል ለውጡን ከፈተኑት ጉዳዮች አንዱ የሆነው እዚህም እዚያም የሚፈጠረን የሰላም መደፍረስ በቀጣይ በማስተካከል እየተመዘገቡ ያሉ ድገቶችን ማስቀጠል እንደሚገባ የሸገር ከተማ የፖለቲካ ዘርፍ ኃላፊ ገመች ተመስገን ገልጸዋል አሁንም ድረስ ስልጣኔን ለማግኘት መንገዱ አፈሙዝ ነው መንገዱ በኃይል ነው ብሎ የሚያስቡ አሉ ማለት ነው ስለዚህ ይሄንን የሊማ የጸጥታ ጉዳይ ለመፍታት በሰላም እንዲመጡና ሰላሙ ቢሆን የመልኩ ወደ ምርጫ እንዲመጡ እንጋብዛለን አንደኛው መንገድ ይሄ ነው ይሄን አልቀበልም ብሎ የህዝብን ደህንነት የህዝብን ሰላማዊ እንቅስቃሴ የሚገታ ኃይል በዚህ ሁኔታ ራሱን ካላስተካከለና ራሱን ካልቆጠበ መንግስት የገበልነትን የበላይነትን ለማረጋጋት ስራዎችን ይሰራል እየሰራም ነው ለውጡ የመጣበትን 6ኛ አመት ምክንያት በማድረግ በሸገር ከተማ በተደረገ የፓናል ውይይት የተገኘው ለውጥ የመላው ኢትዮጵያን ትግል ውጤት መሆኑ የተጠቀሰ ሲሆን ለውጡ ዲሞክራሲ እንዲሰፍንና እኩልነት እንዲረጋጋት አስተዋጽኦ አድርጓልም ተብሏል ካፍታ ቆይታ በኋላ ስንመለስ በርካቶችን ያነጋገረ ስለሚገኘውና ከቤት ማስዋቢያነት አልፎ ቤት ስለሆነው ሶፋ የምንነግራችሁ ይኖራል። ወደ አጀንዳ ዜናችን ስናልፍ ታላቁ የኢትዮጵያ ህዳሴ ግድብ የሶስትዮሽ ድርድር ሂደት በቀጣይ ለሚታሰቡ መሰል ፕሮጀክቶች ሰፊ ልምድ የተገኘበት መሆኑን የተደራዳሪ ቡርኑ አባሉ በለጠ ብርሃኑ ተናገሩ። ኢትዮጵያ ሲደርሱባት ከነብሩ ጫናዎች አኳያ የግድቡ መጠናቀቅ ትልቅ ድል ነው ብለዋል። ከማህሌት ታደለ ጋር ያደረጉትን ቆይታ እንካተል። ዶክተር በለጠ ብርሃኑ የህዳሴ ግድብ የተደራዳሪ ቡድን አባል ለቃለ መጠይቁ ፈቃደኛ ስለሆነ አመሰግናለሁ። ናመሰግናለሁ። የህዳሴው ግድብ የተደራዳሪ ቡድን ባለፉት በነበሩት የድርድር ሂደቶች ምን ልምድ አገኘ? በተለይ ደግሞ የኢትዮጵያ ሌሎችንም እንደ አይነት ፕሮጀክቶችን ለመገንባት ስታስብ የተገኘው ልምድ ምን ይመስላል? ወሰንተሻጋሪ ውሃዎች ምን አይነት ነው የሚተዳደሩበት መርሆ የሚለው ነገር ከህግም ከውሃ መንደስና ከቴክኒክም አንጻር በደም ግልጽ በሆነ መልኩ መረዳት የሚቻለበት አቅም ተፈጥሯል። ሁለተኛ ኢትዮጵያ እንዴት መቀረብ እንዳለባት በተለይ እንደ ላይኛው እንደ ራስጌ አገር ስትሆን ሁሉ ጊዜ ውሃ ሰጪ ናት። ስለዚህ ውሃ ሰጪ አገር እንዴት ነው ከውሃ ተቀባይ አገሮች ጋር መደራደር ያለበት መብቱን ማስከበር ያለበት የሚሉትም በቂ ልምድ
የተወሰደበት ሂደት ነው ማለት ይችላል። ኢትዮጵያ ሌሎች የድንበር ተሻጋሪ ወንዞቿን ዓለም አቀፍ የድንበር ተሻጋሪ ወንዞች አጠቃቀም መርሆችን መሰረት በማድረግ መጠቀም የምትችልባቸው እድሎችስ ምን ይመስላሉ ዶክተር? የዓለም አቀፍ መርሆቹ እንደየሀገራቱ ሁኔታ የሚተረጎሙ የተለያየ አንድምታ ያላቸው ናቸው። በየትኛዎቹም ትራንስባውንደሪ እነዚህ ወሰን ተሻጋሪ ወንዞቿ ብንመለከታት ኢትዮጵያ ውሃ ሰጪ እንጂ ውሃ ተቀባይ አይደለችም። እንዴት ነው ውሃው መጠቀም ያለበት የሚለው ነገር አንደኛ በሁሉም የውሃዎቿ ወሰን ተሻጋሪ በሆነች ውሃዎቿ ያላትን የውሃ ፍሰት አቅም በብቃት ማወቅ አለባት። ሁለተኛው ግን በደንብ አሁን የዳሴ ግድብ የሚያስተማረን ትልቁ ነገር ምንድን ነው? እነዚህን መርሆቹን ራሱ ተጠቃሚ ለመሆን የሚያስችላት ነገር ምንድን ነው? መጀመሪያ ልማት መስራት ትችል ነው፣ በተለይም የግድብ ልማት። ከዛ በኋላ ያንን ግድብ በማስተዳደር ሂደት ውስጥ ፍትሐዊና ምክንያታዊ የሆነውን አጠቃላይ የወሰን ተሻጋሪዎች የውሃ አጠቃቀም መርህ በመጠቀም ነው ሌሎችንም ልትጠቀምባቸው ልታሳድጋቸው የምትችለው። እንደሚታወቀው የህዳሴው ግድብ ድርድር ገና ሙሉ በሙሉ አልተቋጨም። በቀጣይ የታችኛው ተፋሰስ ሀገራት ይዘዋቸው ሊመጡ የሚችሉ ጥያቄዎች ይኖራሉና ለእነሱ ምላሽ በምን መልኩ ነው ይዞ መቅረብ የሚቻለው? አንድ ጊዜ የግድቡ ቁመት ሲሉ፣ አንድ ጊዜ የሚለቀቀው የውሃ መጠን ሲሉ፣ እንዲህ አይነት የተለያዩ ደረጃዎች ናቸው ያየናቸው። ስለዚህ በሚቀጥለውም ምንም እንኳን የግድብ ስራው ቢጠናቀቅም የፕሮጀክቱ እንትን ቢኖርም እንዴት እናስተዳድረው እንዴት የእኛን ድርሻ እናገኝ የሚል ጥያቄ ይዘው ሊመጡ ድርድሩ ሊቀጥል ይችላልና የቀደሙት እውቀቶችን ቀምሮ በመያዝ ሀብትን በመጠቀም አቅም ማዳበር ይቻላል። ጥሩም አቅም አለ ብዬ አምናለሁ። ታላቁ የኢትዮጵያ ህዳሴ ግድብ የማጠናቀቂያ ምዕራፉ ላይ ይገኛል። ይህ ደግሞ ለኢትዮጵያ ብዙ ትርጉም እንዳለው ይታወቃል። በተለይም ከነበሩ ጫናዎች አኳያ እርስዎ ለኢትዮጵያ ይህ ምን ማለት ነው ይላሉ? የሚመለከታቸውም የማይመለከታቸውም አገራትም ሆኑ ተቋማት ኢትዮጵያ ላይ የፈጠሩ ተጽዕኖን ስንመለከተው ኢትዮጵያ በእነዚህ ሁሉ ተጽዕኖች መሀል በእነዚህ ሁሉ የዲፕሎማቲክ ችግሮች መካከል መልማት የምትችል በራሷም አቅም ስራ መስራት የምትችል አገር መሆኗን አሳይቷል። የብዙዎቹን አገሮች ትላልቅ ግድቦች ታሪክ ለማጥናት ሞክረናል። ከውጭ ድጋፍ ወይም ደግሞ እነዚህ አበዳሪ ከምንላቸው ከባንኮቹ IMF ሆነ ከወርልድ ባንክ ምናምን ብድር ሳያገኝ በራሱ ከሀገሩ በራሱ በመነጨ እንትን እንደዚህ አይነት ትልቅ ግዙፍ ፕሮጀክት የሰራ ሀገር የለም። ስለዚህ በራስ አቅም መስራት መቻል፣ የሚመጣውንም የተለያየ ተጽዕኖ መቋቋም መቻል ለኢትዮጵያ ትልቅ ማንነትና መገለጫ ነው። ያው ሁሌ እንደምንለው አንድ ጀግንነት። ዶክተር በለጠ ብርሃኑ የህዳሴ ግድብ የተደራዳሪ ቡድን አባል፣ ለቃለ መጠይቁም ለጊዜዎትም እጅግ አድርጌ አመሰግናለሁ። እኔም አመሰግናለሁ። በሳውዲ የተወለደው ዛሁድ ዚዳን በህዳሴ ግድብ ላይ የሚነዙ ሀሰተኛ መረጃዎችን በአረቡ ዓለም መገናኛ ብዙሀን ላይ ሞግተዋል። በዚህም በግብፅ ደህንነት ቢሮ እንግልት ደርሶበታል። ዛሂድ ዛሬ የህዳሴ ግድብ እውን መሆኑ ትልቅ ትርጉም ይሰጠዋል። አቤል ሙልጌታ ما يجري على الحدود بين اثيوبيا والسودان علمت به الحكومه الاثيوبيه ቤተሰቦቹ በሳውዲ የኖሩ በዛው ተወልዶ ያደገ ስለ ሀገሩም ቢሆን ከወላጆቹ አንደበት ነው የሰማው። ስለ ሀገሩም በወላጆቹ የተነገረውን በልቧ ኖሮ ኢትዮጵያን እንደ ነፍሱ ወዷታል። ዛሂድ ዚዳን ከሳውዲ ለከፍተኛ ትምህርትም ወደ ግብጽ ዋና ከተማዋ ካይሮ አመራ። በትምህርቱ ላይም እያለ ግብጽ በአረባቢው ስትናጥ ነበር። እዛም እያለ በቤተሰቦቹ አንደበት የተነገረችው ሀገሩ የአባይን ወንዝ ለመገደብ የመሰረት ድንጋይ አኑራ ወደ ግንባታ የገባችበት ጊዜ ነበር። ግብጽና ሱዳን ደግሞ የግድቡን ግንባታ ለማስተጓጎል ሰፊ ፕሮፓጋንዳ ጀመሩ። ይህንን የተመለከተው ዛሂድ ለሀገሩ መከታ ሊሆን በራሳቸው ቋንቋ እሱም አፉን በፈታበት አረብኛ በግብጽ ሆኖ መሞገት ጀመረ። لن وسهلا بكم في النقاش ونقاشنا عن هذا التصعيد سبب የነበረው እልህና ቁጭት በወቅቱም ለኢትዮጵያ ጥቅም እንዲቆም ያደረገውን አጋጣሚም እንዲያስታውሳል። አምባሳደር ማህሙድ ቃሂራ ወናስ ሚል ቻናል ላይ ቀርቦ ሲያወሩት ጋዜጠኛ ስሙዋም አረሳትን ቃል በቃል ነገሩም ጭንቅላት ይወስዳል። ስታወራችሁ ራኒኤል በደዊ ነው ስሙ፣ ስታወራችሁ ምናምን እሳችሁ ሲያስረዷት አይ ይሁንም ምናምን ብላ ዘጋችባችሁ። ይሄ አላቅም ውስጤ የተሰማኝ የሆነ ፊሊንግ ሁነቱም ኢትዮጵያ እንደምወት ተሰማኝ። እሱ ግን በዛ የተነሳ እዛ ያለው ለጣቢያዎችን ስልክ በመደወል በእነሱ ጋር ቲቪ ላይ በመግባት ዲፔትን በማድረግ ያልኩ ይሄ ውስጥ ገባው።
زايد لهاجر هزب حبتنو بلو يتاقل اللت هداسي قدب واغاسك فلوتال بقبس يدهن النت بيروم تنقلات طوال يتماربتن ماسرجة بزيو بقبس كارتوال اغراوي لو تقولي متاق كبابي بهداسي قدب لي سموين بروم الرجاوشم تسفاس كوراج اندن بروم زايد يستاوصال بك تسفانا مقرطنا اني محل تنش درسون نبرقن لو تقولي سيمت ان هونتم يهين اگر تبلتوال سيبال የሆነ እንደታወቀው ነው ውስጥ የተሰማኝ ሆነቱን ነገርሻለሁ ያ ሁሉ ታልፎ ዛይድ ህዳሴ ግድብን ለመጀመሪያ ጊዜ የጎበኘበትን ማጋጣሚ የተሰማውንም ስሜት እንዲገልጸዋል የሆነ ውስጤ والله የፈጠረብኝ ብዙ ውሃ ኮን ነበር የሚያታይም ላይ እጅግ በፕሌ ራሱ ኦልሞስት የደቂቃ ያህል ነው ውሃ የለም እኮ ደረቅ ነው ግን ኮንስት አለ ምንቀሳቀስ ሰዎች ክሪኖች ከላይ ታያለሽ እኔ እሱ ጊዜ ያንድ ልጅ አባት ነበርኩ ልጅ ተወለደልኝ በወራቱ ነው የሄድነው ኦሬዲ የነገርኳቸው ነበር والله ያልኳቸው ከዑመር ልጅ የመወለዱ በላይ ይሄ ማየቴን ደስ ብሎኛል አልኳቸው እንደ ዛይድ ሁሉ በርካቶች ባረብ መገናኛ ብዙሃን ላይ ዋጋ የከፈሉለት ዳሴ ግድብ ዛሬ የተግባር ውጤት መገለጫ ሆኖ በጉባ ላይ ትልቅ ታምርንም ፈጥሮ ይገኛል ኢትዮጵያ የኤሌክትሪክ አቅርቦትን ከራስ አልፋ ለጎረቤት ሀገራት በስፋት ለመላክ የሚያስችል አቅም አላት ነገር ግን ካላት የኃይል አማራጮች ካስር በመቶ ብቻ ነው የተጠቀመችው በዚህ ጉዳይ ላይ ኮሰም ብራሃኑ ያጠናቀረው መረጃ አለ ኢትዮጵያ ካስር ያላነሰ ሀገር በቀል የኃይል አማራጮች ያላት ሀገር ናት ሃይድሮፓወር የፀሐይ ብርሃንና ንፋስ በቅድሚያነት ይቀመጣሉ በሃይድሮፓወር 45000 ሜጋዋት ኃይል ማመንጨት አቅም ቢኖርም ከዚህ ዘርፍ ግን መጠቀም ይቻልነው ካስር በመቶ ይዘለል አይደለም ከፀሐይ ብርሃን ደግሞ 5.5 ኪሎዋት በሜትር ስኩዌር ማግኔት ብቻልም ካንድ በመቶ ያነሰ ነው ኢትዮጵያ ጥቅም ላይ ያለችው ንፋስን በመጠቀም 1300 ጊጋዋት የኃይል ምንጭ መፍጠር አቅም ቢኖርም በዚህም ዘርፍ ግን ከአንድ በመቶ የዘለለ አቅም መፍጠር አልተቻለም ኢትዮጵያ ለኃይል አማራጭነት ለዘመናት ስትጠቀመው የቆየችው የእንጨት ሀብት ደግሞ 1120 ሚሊዮን ቶን ሲሆን 50 በመቶ ብቻ ነው ጥቅም ላይ ያለው ከንፋሎት ኃይል 7000 ሜጋዋት ኃይል አማራጭ አቅም ቢኖርም ከአንድ በመቶ ያነሰው ነው ኢትዮጵያ መጠቀም ይቻለችው በሌላ በኩል ከድንጋይ ከሰል ከተፈጥሮ ጋዝና ኦይል ሼል በርካታ ኃይል ማመንጨት የሚችሉ ኢትዮጵያ ሀገር በቀል አማራጮች ቢሆኑም ምንም ጥቅም ያለዋልናቸው ግን ዘርፎች ናቸው ኢትዮጵያ በ2017 200 ሜጋዋት የኤሌክትሪክ ኃይል ለጅቡቲና ሱዳን በመላክ ነበር በዘርፉ የመጀመሪያውን እርምጃ የተራመደችው ከ2018 እስከ 2023 ባሉት ጊዜያት ታዲያ 6736 ሜጋዋት የኤሌክትሪክ ኃይል ለተለያዩ አጎራባች ሀገራት በመላክ ከአንድ ቢሊዮን ዶላር በላይ በዘርፉ መጠቀም ይችላልች 2024ን ጨምሮ ለተከታታይ 6 አመታት ወይም እስከ 2030 ድረስ ታዲያ ኢትዮጵያ 31984 ሜጋዋት የኤሌክትሪክ ኃይል ለአምስት ሀገራት ለመላክ አቅዳ እየሰራች ትገኛለች ሀገራቱም ጅቡቲ ሱዳን ኬንያ እንዲሁም ግብጽና ታንዛኒያ ናቸው በዚህ ሂደት ውስጥ ታዲያ የኢትዮጵያ ታላቁ የዳሴ ግድብ ትልቁን ድርሻ የሚወስድና ለሀገሪቱ የውጭ ምንዛሬ ገኝት መጨመር ትልቅ ሚናን ይጫወታል ተብሎ ይታመናል ዘናዎቻችን እንደቀጠሉ ናቸው ገዢው ፓርቲ የሰራቸውን የልማት ስራዎች በማየት ማመስገንና ወነታውን መመስከር በኢትዮጵያ የፖለቲካ ስርዓት አዲስ ባህል በመሆኑ ይህ አሳሰብና ተግባር ይዳብር እንደሚገባ ከንቲባ ላነቻው ያሳሰቡ የአዲስ አበባ ከተማ አስተዳደር ከሁሉም የሀገሪቱ ክልል ከተውጣጡ የተፎካካሪ ፓርቲ ተወካዮች ጋር በከተማዋ የልማት ስራዎች ዙሪያ ተወያይተዋል ጥላውን ካሳ የአዲስ አበባ ከተማ አስተዳደር ከሁሉም የሀገሪቱ ክፍል ከተውጣጡ የተፎካካሪ ፖለቲካ ፓርቲ ተወካዮች ጋር በከተማ የልማት ስራዎች ዙሪያ ተወያይቷል። የአዲስ አበባ ከተማ ከንቲባ ዳነች አበበ ተፎካካሪና ገዢ ፓርቲ አብሮ መስራት የማይችልበት የሚመስለውን የፖለቲካ ባህል መቀየሩ ለትውልድ የምናስተላልፈው ቅርስ ነው ብሏል። ተፎካካሪና ገዢ ፓርቲ አብሮ መስራት የማይችል የሚመስልበትን ባህል መቀየር ለሁላችንም ሌጋሲ ነው ብለን እናምናለን። ለሁላችንም እኛ እናልፋለን አገራት ታልፈም ትውልድ ይቀጥላል አብሮ መስራት ድዩነት ባለበት ጉዳይ ላይ ደግሞ ተከባብሮ ድዩነትን አብሮ አብሮ መስራት በሚቻል ጉዳይ ላይ ሀገሬ ጋራ ናት ሀገርን በጋራ መገንባት ተጠናክሮ ሊቀጥል የሚገባው ጉዳይ ነው እየተካሄደ ያለው የኮሪደር ልማት የከተማን የመኖሪያ ቤት አቅርቦት ማሳደግ ከተማ ወደ ስማርት ሲቲነት የምታደርገውን ሽግግር ማፋጠንና ትራንስፖርትን ተደራሽ ማድረግ የሚሉት በውይይቱ ተጠቅሷል
بزي ويت مدرك يتفوكاكاري بارتي توكيوش لكتاي تولد ياباتو چندلا دراجينت من فسل مورس يمي درغو ترت اندي تناكر ماسس بوال سلموز يموس الناوسا تتكي ينغا حجر تركابي حصانات كموال حصانات جمرو عندنيا درجة وات ايفر اسك لاي درس ياركوت سلا ادوا ماوت يمي گباچو نو እንደ በጣም ጥሩ ምለው ይሄ ፕሮጀክት በተለይ የከተማው ፕሮጀክቶች ሲሰሩ በከንቲባ ደረጃ ሰው በግልውት ያደረጓቸው ያሉ ክትትል ኢትዮጵያ ፖለቲካ ውስጥ ሴቶች በብዙ ፈተና ውስጥ ነው የምናልፈው ነገር ግን ሴቶች መስራት እንደሚችሉ የጀመሩትን ነገር መፈጸም እንደሚችሉ በጣም የተሻለ ሀገር መገንባት እንደምንችል ማሳየት ይችላል ለኛ ጥሩ ይባል አሪያ ነው በዚህ ቢቀጥሉ ለማለት ነው አመሰግናለሁ ለህዝባችን በመርጫው ወቅት ከናንተ ስንፎካከር ቃል እንደገባ ነው አዲስ አበባን እንደስማ ወባባባ እናደርጋታለን እንደዚህ እንደዚህ አይነት ስራዎችን ብለን በዝርዝር በማንፌስቶአችን አስቀምጣለን ለህዝብ የገባ ነው ቃል አለ ይሄን በመፈጸም ይደስ ደግሞ ብዙ ቦታ ላይ ስራ ጀምረናል የጀመርናቸውን ስራዎች ካላገነኛኛቸው በስተቀር ያንን ምን ፈልገው ከተማችን ማሳየት አንችልም ለመኖሪያ ምቹ ከተማ ማድረግ በጣም ተገቢ ነው ምናልባት የተለያዩ ቪዲዮዎች ልታዩት ይችላልላችሁ መረጃ መስጠት ይችላል በፒክቸር የተደገፈ የትኛውም ኮሪደር ላይ ውይይት ሳናደርግ ቤት ውስጥ ያለን ሰው ምርጫውን ሳንጠብቅ ወደ ማፍረስ አቅጣጫ ልንገባ አንችልም የሚል ግልጽ አቅጣጫ ነው ይዘን ወደ ስራ ይገባል የሚፈጠሩት ጥቃቅን ስተቶች እንኳን ቢኖሩ በፍጥነት ማረም የሚገባ መሆኑን ግልጽ አቅጣጫ ይዘን ይገባልንበት ከንቲባ ዳንቻቢ የተፈዋካሪ ፓርቲዎች በገዢ ፓርቲ ስራዎች መምከር በኢትዮጵያ የፖለቲካ ታሪክ ፈርቀዳጅ መሆኑን ተናግሯል አስተሳሰቡ ሊጎለብት እንደሚገባም በማሳሰብ የተፈዋካሪ ፓርቲዎች ትክክል ነው የተሰራው ለህዝብ ነው የተሰራው ብሎ ምስክርነት መስጠት ቀጥሉበት ይሄንን ደግሞ በተጨምሩበት የበለጠ ጥሩ ይሆናል ማለት አጀም በኢትዮጵያ ታሪክ ቀለል አርገን የምንመለከተው ነገር አይመስለኝም ትልቅ ነው እንኳን ፈጣሪ ለዚህ ያደረሰን እንላለን ለልጆቻችን ከመናወርሰው አንድ ትልቅ ሌጋሲ ውስጥ ይሄ ነውና እዚህ ላይ በመድረሳችን ሁላችንም እንኳን ደስ ያለ ማለት ወዳለሁ ባብዛኛው ሶፋ የቤት ውስጥ ማስዋቢያ እንጂ ራሱ ቤት ሲሆን አይናይም እዚህ አዲስ አበባ ግን በኢትዮጵያ ትልቁ ሶፋ ቤት ሆኖ ተሰርቷል የሶፋ ቤቱ በአፍሪካ ድንቃድንቅ መዝገብ በመመዝገብ የምስክር ወረቀት አግኝቷል ባልደረባችን ኤዶማ ማማረ ይህን ሶፋ ከሰራው የሶይና ሶፋ መስራች አብይ ወልዳና ጋር ቆይታ አድርጋለች ከኋላችን ከጀርባችን የምትመለከቱት የሶፋ ቤት በጣም ግዙፍ ነው በጣም ያምራል በር አለው መስኮት አለው ወደ ላይ 4 ሜትር ነው ወደ ጎን ደግሞ ወደ 6 ሜትር ነው እና በውስጡ ሙሉ የቤት ቃ ያያዘ መብራትና ውሃ ማንኛውም ለሰው ልጆች መገልገያ የሚያስፈልጉ ነገሮች መሰረታዊ ነገሮች ሁሉ የተሟሉለት ቤት ነው ሶፋ ብቻ ሳይሆን የሶፋ ቤት ነው በብረት ይሰራ በእንጨት ይሰራ ለአንድ አመት ያህል ውይይቱ እንደቀጠለ ነበር አንድ አመት ያህል ፈጅቶብናል ሙያን እንዴት አርጊ ልግለጸው ከሚሊዮን የመጣው ከዛ መሰረቱ ብረት ነው በጣም ጠንካራ ቆንጆ ብረት ነው ውስጥ ስንገባ ደግሞ ጅብሰም ቦርድ አለው በሩ በዚህ ጋር ነው መግቢያው በራችን ከፍተን በቀጥታ ወደ ውስጥ እንገባለን ማለት ነው እሺ ያው በበሩ ትይዩ እንደገባን እናገኘው ይሄንን የመሰለ ኪችን ካቢኔት ነው ቧንቧ መስመር ዝርጋታ ይዘመድም የተዘረጋለት እሳትም ቢመጣ ሊከላከል የሚችል ሳት ማጥፊያ ያለው ሳከር ያለው ማብሰያ ያለው እዚህ ጋር ደግሞ ፍሪጅ አለው ማንኛውም እንፈልጋቸው ነገሮች ሁሉ እዚህ ፍሪጅ ውስጥ መጠቀም እንችላለን ማለት ነው እዚህ ጋር እንደምታዩት ሼልፍ ነው እና እዚህ ሼልፍ ውስጥ ደግሞ ኤሌክትሪክ መስመር ዝርጋታው በሙሉ እዚህ ውስጥ ነው ያለው በዚህ በኩል የተዘረጋለት ማለት ነው መብራቱ ዳይኒንግ ቴብል አለው ይሄ መታየው ትልቅ ሶፋ ነው ሲፈልጋል ጋር ይሆናል እዚህ ጋር ተቀምጠን ሶፋ ማያስበው ነገር የተለየ ነገር ይመፍጠር ፍላጎት አለኝ አሁን ደግሞ ላይ ወጥተን ያለውን ነገር እንመለከታለን ማለት ነው
ይመስላል ስፋቱ ውበቱ ይሄንን ይመስላል ይሄን ድንቅ ነገር ነው የለም እንደዚህ ተሰራና ከአፍሪካ ኦሬዲ እዛ ጋር ሰርቲፊኬታችንን አስቀምጠናል በአለም ታሪክ ደግሞ ለማስመዝገብ ወይም ጊነስ ቡክ ላይ ለማስመዝገብ ኦሬዲ ፕሮሰሱን ሄደንበታል እየጠበቅን ነው በቃኝ አልኩበት ጊዜ ባይኖርም ግን በጣም ብዙ ተስፋ ሊያስቆርጡ የሚችሉ የደከሙ ያዛሉኝ ጊዜያቶች ሁላችንም ያደከሙን ወቅቶች አሉ በጣም ግን አንድም ቀን ግን በቃኝ በያላቅ ምን ሰጠው ለናስቀምጠው ያሰብነውም ስጦታ ነው ለመንግስት አካል ለአዲስ አበባ ከተማ አስተዳደር በስጦታ የሚሰጥ ነው የውጭ ዜና እስራኤል በጋዛ ከሚገኘው የአልሺፋ ሆስፒታል ወታደሮቿን አሰውጣች ይህን ጨምሮ ሌሎች ዜናዎችን በ120 ሰከንድ እንመለከታለን ሰይፉ ገብረዛዲቅ እስራኤል በጋዛ በሚገኘው ከአልሺፋ ትልቁ ሆስፒታል ወታደሮቿን አሰውጣች ጦሩ በሆስፒታሉ ለሁለት ሳምንታት ያህል ቆይታ ያደረገ ሲሆን ሆስፒታሉ በከፍተኛ ሁኔታ ጉዳት ደርሶበታል የእስራኤል መከላከያ ሆስፒታሉ ላይ ወታደራዊ እርምጃ ወሰድኩት ሐማስና ሌላ ታጣቂ ቡድን በመሽግነት ስለሚጠቀምበት ነው ብሏል። በወታደራዊ እርምጃው በመቶዎች የሚቆጠሩ የታጣቂ ቡድን አባላት መግደሉን አስታውቋል። ዘገባው የአልጀዚራና ፍራንስ 24 ነው። የቱርክ ገዢ ፓርቲ ጀስቲስ እና ዲቨሎፕመንት በዋና ዋና ሀገሪቱ ከተሞች በአካይ ምርጫ ተሸነፈ። ዋነኛው ተቃዋሚ ፓርቲ ሲኤችፒ አንካራና ኢስታንቡልን ጨምሮ በዋና ዋና ከተሞች ድልን መቀዳጀቱ በሬሲፕ ጣይብ ኤርዶሃን በሚመራው ገዢ ፓርቲ ላይ ድንጋጤን ፈጥሯል። ፕሬዝዳንት ኤርዶሃን የ16 ሚሊዮን ህዝብ መኖሪያ በሆነችው ኢስታንቡል ለውጥን ታሳቢ ያደረገ ቅስቀሳ ቢያደርጉም ነዋሪዎቿ ግን ፓርቲያቸውንና እሳቸውን እንደማይፈልጉ በማሳየት በድምጽ ቀጥተዋቸዋል። በአካባቢው ምርጫ ያሸነፉት ተቃዋሚዎች ኢስታንቡልን ጨምሮ በዋና ዋና ከተሞች ደስታቸውን እየገለጹ መሆናቸውን ቢቢሲ እና ሮይተርስ ዘግበዋል። ፈረንሳይና ቻይና ትብብራቸውን ወደ ላቀ ደረጃ ለማሳደግ እየሰሩ መሆኑን አስታወቁ። በቻይና መዲና ቤጂንግ ጉብኝት ያደረጉት የፈረንሳይ ውጭ ጉዳይ ሚኒስትር ስቴፋን ሲጆርን ከቻይናው አቻቸው ዋንግ ዪ ጋር መክረዋል። የውጭ ጉዳይ ሚኒስትሮቹ ውይይትም ትኩረቱን ያደረገው በሀገራቱ የንግድ ግንኙነትና በዩክሬን ጦርነት ላይ ነው። የቻይና ፕሬዝዳንት ሺ ጂንፒንግ በፈረንሳይ ጉብኝት የማድረግ እቅድ እንዳላቸው ዩሮኒውስ ዘግበዋል። ግጭት መልካዎቻችን ከኢትዮጵያ ቴሌቪዥን በቀጥታ ተላልፈውላችሁ የምሽት ዜናዎቻችን እዚሁ ነበር። በሰላም ደሩ።